سلام دينا يستقلني تودد أشوف ناي تكبر أشوف يولا تا تلفزيون تملك أشوف تاتين عند من قوي أشوف بزارو لتنجدي أمسام مستنجا يجاب شاب على شون إميا كبرو أتو إسرائيل فالتامونا ويزرو تام من تجعلتو بيت تجين تنا دجاج شلون إني من تجينو أمسام مستنجا يجاب شاب كبر على شون يا كبرو في جينا لون جدي كان نزي أباتنا ناتي من مارونا غارين ورا بامسام مستامت يتدار قويتا يالا تشوي تمو كرو يا كفلون قويتا يمنا درجيونال قويتا تشو كنيا غاريون يالن نقابزالن أني قبالو نانتم تكتلين نقوان دسالاتشو نقوان درساتشو እንግዲህ ተመልካቾቻችን በዛሬው ዕለት የ55ኛ ዓመት የጋብቻ ክብረ በዓል ላይ እንገኛለን አስቀድሜ እንደገለጽኩት እንደዚህ አምረው ተውበው በልጆቻቸው በጓደኞቻቸው እንርድምቅ ብለው ተከበው በዓሉን ያከበሩ ይገኛሉ እኛም አብረናቸው ያከበርን የምንቀጥል ነው የሚሆነው አስቀድሜ እንኳን ደስ አላችሁ እንኳን አደረሳችሁ ይያለሁ ደስ ይላል ለዚህ እድሜ እግዚአብሔር ሰጥቶን እንደነዚህ አይነት ነገሮችን ስናይ سنቀጥል እንግዲህ ፈጣሪን ከማመስገን በቀር ሌላ ምንም ይባል ነገር የለም በድጋሚ እንኳን ደስ ያላችሁ እንኳን እድሜ ሰጣችሁንም እድሜ ይቀጥልላችሁ ላለሁ እግዚአብሔር ይመስገን እሺ እንግዲህ سنቀጥል እንግዲህ ዛሬ እኛም በእናንተ ክብረ በዓል ላይ ተገኝተን ያከበርን እንገኛለንና 55 አመት በትዳር ቆይታችኋል ከትውውቅ እንጀምር እስቲ እንዴት ተዋወቃችሁ ከሚለውን ጀምርና እንግዲህ እንሄዳለን ለተመልካቾቻችንም ለማድረስ ያህል ዳጋጣሚ በኦቶና ሆስፒታል ህክምና የመጀመሪያውን ስልጣና የጤና ረዳትነት ኮርስ ሲወስድ ዊኬንድ ላይ በሳምንቱ ይሁድ ይሁድ ወደ ነሱ ቤተ ክርስቲያን እንሄድ ነበርና አንድ ቀን ጧት ኤርሊ እኔና ጓደኛዬ ተነስተን ወደ ነሱ ቤት ስንሄድ መንገድ ላይ በድንገት እሷ ጧት ቤተ ክርስቲያን የገቡ ሰዎች ያን ቀን ስብሰባ ነበራቸውና የመንግስት ተበትነዋል ስለዚህ ጎረቤት ቡና ለመጋበስ እናትዮ ለካ ለካው እሷ ስትመጣ መንገድ ላይ ፊት ለፊት መጣችና እኔ በሩቅ አየኋት ልቤ ለሁለት ተሰነጠቀ በጣም ደነገጥ ወደርኳት በኋላ መንፈስ ቅዱስ እቺ ሚስቴ ናት አለኝ እኔም አሜን ብዬ ተቀብዬ ከኋላ ላለው ጓደኛዬ እቺ አሁን ወደ ላይ አልፋለች እሷ ጎንበስ ብላ ሰላምታ ሰጣ አሁን ያለፈችው ልጅ የኔ ባለቤት ናት ብዬ ነገርኩት በእንዲህ አይነት ሁኔታ ነው የተዋወቅ ነው በጣም ጥሩ እስቲ ወደ ማዘር እንሂድ ምላሹን እንስማ ማዘር እስቲ ማይኩን ያዙና ምላሽዎት ምን ነበር እስቲ እምነት ነው አረጋግጡልኝ እምነት ነው አሁን እሱ የተናገረው ነገር አው እኔ ሰዎችን ለቡና ልጠራቸው ሲሄድ እነሱ ከጓደኛው ጋር ሲወርዱ ወረዱ እነሱ ወደ ታች አልፈው እኔ ወደ ላይ ሄድኩ እሱ እምነት ነው ከዛ እሱ ጠየቀኝ ደብዳቤ ጽፎ በደብዳቤ ነው ተጠይቃችሁ እሺ ደብዳቤ ብዙ ደብዳቤ ይጽፋል እሺ እኔ ግን አልተቀበልኩ መልስ ሳልሰጥ ስቀር ደብዳቤው ተከምሯል ብዙ ደብዳቤ ነው የተጻፈው ብዙ ደብዳቤ ልጅነትም አለ በዛ ላይ ከዛ አንድ ሳይቀር የጻፍኳትን ደብዳቤ ተሰርክብ ያለሽ ብሎ አስፈራራ ምላሹ ሲዘገይ ደብዳቤውን ተሰርክብ ያለሽ ምላሹ ሲዘገይ ማስፈራሪያውን እንዴት አዩ ታዲያ ማስፈራሪያ ልጅ ነኝ በጣም ልጅ ነኝ ግን ብዙ ማስፈራሪያ ፈራው በቃ ፈራሁና በኋላ እሺ ብዬ ጻፍ ከዛ ተስማማ እሺ አላልኩት ለቤተሰብም እንን አይነት ነገር ይሰማል እነሱ እንዳይሰሙ ስለፈለኩ ቤተሰቦቼ እንዳይሰሙ ስለፈለኩ እሺ አልኩ በቃ ወዲያው እሺ ከዛ
ሰዎች ቤተሰቦቼ ይሰማሉ ይሄንን ብዬ ለነሱ ስለፈራ ውሻልኩ ይሻልኩና አብረን ያው ተስማማን እሱም ያራት አመት ኮርስ ተምሮ ጨረሰ እኛ እኔም እኛ ቤት ጠበኩት ከዛ በኋላ ጋብቻችንን መሰረትን በጣም ጥሩ ስለዚህ ማስፈራሪያው ቢመጣም ነገር ግን ምላሽ ጥሩ ተሰጠ ዛሬ ላይ እንደዚህ አይነት ክብር በቃ እሺ ወደ ጋሼ ሳንሄድ እርሶ ጋር እንምጣና በትዳር ህይወት ውስጥ ምናልባት አብራችሁ ባላችሁበት ጊዜ እስቲ የጋሼን ጸባይ ይንገሩ ለነገሩ እግዚአብሔር ይመስገን ነገርን ሁሉ ውብ የሚያደርጋው እግዚአብሔር ነው የሰው መልካምነትም ውብ ሊያደርግ አይችልም እግዚአብሔር ግን በራሱ መሪነት ውብ ያደርጋል እና አንዳንድ ትንሽ እሱ ይቾኩላል እሱ ቾኮላ ሲያበዛ እኔ ወርዳል ወርጄ በቃ እንደዚህ ይሁን የሱን ቾኮሌት እኔ ያዛረጋል እንደዛ ምን ማጣለ ሌላው አንደኛው ነገር እግዚአብሔር በልጅነቴ ይዞኛል እኔ ዋናው እኔ አሁን መናገር የሚገባኝ ሌላ ነገር ማውራት ሁሉ አልወድም በልጅነቴ እግዚአብሔር እንደያዘኝ አቃለሁ ይህንን ስለማውቅ ለእግዚአብሔር ይፈራለሁ ትንሽ ነገር እንኳን ቤት ውስጥ ሰው ከመሆናችን የተነሳ ቢፈጠርና ትንሽ አው ሰው ስለሆን ግጭት ሲፈጠር ይህንን ነገር እንዴት አድርጌ መግደል እችላለሁ ከቤቴ ከትዳሬ ከአገልግሎቴ ከጸሎቴ ማዕከል ይህንን ነገር እኔ እንዴት ሳይውል ሳያድርጋላለሁ ብዬ አስባለሁ አስብና አስብ አስብና ጌታ ጠይቄ ባጠፋም ባላጠፋም ውድቅ ብዬ ይቅርታ ይጠይቃለሁ እሱ ጥፋት ይኖር አይኖር ብቻ ነገሩን ለመግደል ነው እኔ እንደዛ ማደርገው ይቅርታ ካጠየቁ በይቅርታ ነገር ሁሉ ያልቃል ሰላም ይፈጠራል እንደዚህ ይሆን ነው የመጣ ነው በእኛ ቤት ወደ ጋሼ ልሂድና እስቲ ስለመቻቻል እርሶም ጸባይ ምንድን ነው የሚለውን ማይክሩን ይስጡልኝና በጣም ትዕግስተኛ ናት በእውነት እግዚአብሔር እውነትም ይፈጥናለሁ በአንዳንድ ነገር እቸኩላለሁ ግን ተንኮል ነገር የለብኝም አንድ የሆነ ነገር ቶሎ እንዲሆን እንዲሰራ እንዲሳካ ስለሚፈልግ ነው ቤተሰብን ይወዳለሁ ከቤቴ የትም የሚለው ነገር የለም ነገር ግን አንዳንድ ነገሮች ሲቆጣ ወይም አንድ ነገር ሲፈጠር እሷስ አሁን እንዳለችው ስትታገስ በትዕግስት ልጆችም ሳይሰሙ የተፈጠረችው ነገር ወደ ጓዳ ገብተን እኔና እሷ ተስማምተን እንዳለችው እኔም ካጠፋው እኔም ይቅርታ ይጠይቃለሁ እሷ ደግሞ ቢታጠፋ ባታጠፋም ትጠይቃለች ይቅር እንላለን ከዛ በኋላ በጸሎት ነገሩን ጨርሳለን እግዚአብሔር በዛ መንገድ እየመራን አምጥቶናል በመስማማት እስቲ በዚህ አጋጣሚ ለትዳር መቻቻል ግልጸኝነት ወሳኝ ጉዳይ ነውና መቻቻልን እንዴት ይገልጻሉ ግልጸኝነትን መነጋገርን አሁን ልጆች ሳይሰሙ ወደ ጓዳ ገብታችሁ እርስ በርስ ተነጋግራችሁ ትፈታላችሁ ልጆች ምንም ነገር እንደተፈጠረ የሚያቁት ነገር ስካይኖር ድረስ እናንተን ታደርጋላችሁና ለሌሎችም ትምርት የሚሆን ፕሮግራም ስለሆነ ይሄ እንዴት ማድረግ አለባቸው ምናልባት አዲስ ተጋቢዎችም ሊኖሩ ይችላሉ እንደዚሁም ደግሞ እንደናንተ ምድሜ ያስቆጠሩ ማሉና መቻቻል ምንድነው ዋጋው በትዳር ውስጥ መቻቻል በጣም ትልቅ ዋጋ አለው አሁን እኮ በጻፍኩት በጽሁፍ ውስጥም ገልጫለሁ መቻቻል ከሌለ ትዳሩን እናፈርሳለን ማንም ሰው ፍጹም የለም በምድር ላይ ፍጹም ጌታ ብቻ ነው ስለዚህ አንዳንድ ነገሮች ሲከሰቱ ትንሽ ታገስ ማለት ጥሩ ነው የኔ ባህሪ ደግሞ አንድ ነገር ከተከሰተች ቶሎ ከቤት ይወጣለሁ ወጣ ብዬ አንድ 15 20 ደቂቃ ወይ 30 ደቂቃ ሌላ ቦታ ሄጄ ወይ መንገድ ላይ የተራመርኩ እያስተዋልኩ መጣና አላከ ነው በዚህ ነገር እኔ ልክ አይደለም ይሄ ከእግዚአብሔር ጋር ተስማምቼ ወዲያው ይመጣለሁ ወዲያው ደግሞ ይጨርሳለሁ ይሄ ነገር ነውና መቻቻል ከሌለ ትዳር ማንም ሰው ሊያኖረው ሊያቋቁመው አይችልም እግዚአብሔር መቻቻልን አውቆ ነው ያስቀመጠውና መቻቻል እጅግ በጣም አስፈላጊ ነገር ነው እሺ አገልግሎቶችን ይቀበላሉ በተለያዩ ቦታዎችም የሁለተኛ ትርጉም በአገልግሎት መልክ ይሰጣሉና እስቲ ሰለሱ ትንሽ ያሱልኝ ያ ከልጅነት ጀምሮ እኛ ቤት አባቴ የቤተክርስቲያን ሽማግሌ ነበሩ
ከዛ የተነሳ ብዙ ሽማግሌዎች ብዙ አገልጋዮች ወደኛ ቤት ይመጣሉ ስለሚመጡ እነሱን በማስተናገድ የእንግዶችን እግር በማጠብ አባቴ የሚያደርገው ባህሪ ሁሉ ከሱ ቀስሚው በጣም ጌታ ረድቶኝ ነው ያደግኩት ይህ ነገር በህይወቴ ያደገ ነገር ስለሆነ ሁሌም ደግሞ በጸሎት ከጌታ ጋር ስለሚገናኝ እንግዶች ሲመጡ እንግዶችን ሲቀበል አገልጋዮችን ሲቀበል ከእግዚአብሔር ዘንድ ትልቅ ዋጋ እንዳለ አመናለሁ ከዛ የተነሳ ይቀበላቸዋለሁ ወንጌላውያንን አገልጋዮችን በቤታችን ቤታችን ለነሱ ቤታቸው ነው ከዛ የተነሳ እነሱም ይመጣሉ ይባርኩናል ይጸልያሉ ከዛ እግዚአብሔር እየረዳን ስንመጣ ባይብል እየተረዳን መጣን ማለት ነው ስለዚህ ህይወቴንም ለእግዚአብሔር አገልግሎት ለመስጠት የበቃሁት አገልጋዮችን በማየት እግዚአብሔርን በጠራኝ መንገድ ህይወቴን ለእግዚአብሔር ሰጥቼ ከእግዚአብሔር ጋር ለመኖር ችያለሁ እስኪ ማዘርን ደግሞ የትግስቶት ሚስጥር ምንድነው እስቲ ንገሩ እንደዚህ ታጋሽ ያደረጉት ምንድነው ሚስጥሩ ምንድነው እግዚአብሔር በልጅነቴ ያዘኝ ተገናኘ ከዛ የተነሳ በእግዚአብሔር ፍቅር ውስጥ በልጅነቴ ገባሁ እሱ ሳይሆን ሌላውንም መበደል አልፈልግም ሰው ቢበድለኝ ውጣሉ የሱን ብቻ ሳይሆን የሌላውንም በትግስት አግሽ ዝም ብዬ አልፋሉ አልጣላም ከዛ ሰው ጋር አልከራከር ከዛ የተነሳ ከሁሉም የእግዚአብሔር ቃል ሲናገር ብቻላችሁ ከሁሉ ጋር በሰላም ኑሩ የምለውን የእግዚአብሔርን ቃል ሊታዘዝ ይፈልጋል ስለዚህ ከማንም ጋር በሰላም ለመኖር ጥረት አደርጋለሁ ሌላ ቀርቶ በቤቴ ከሚታዘዙ ልጆችም ቢኖሩ አይምሯቸውን ጠብቄ ራሴን ለመጠበቅ ቀስ ብዬ ይህን ሁሉ ማደርገው በልጅነት የያዘኝን እግዚአብሔርን ላለማሳዘን ብቻ ነው ሌላ ምክንያት የለኝ ትዕግስት ይሰጠኛል ጸልያለሁ በኋላ ደግሞ ወይ ይቅርታ ይጠይቁኛል እነዚያ ሰዎች ከዛ እንደዚህ የሆንኩ ከሰው ጋር ላለመጣላት እግዚአብሔርን ላለበደል ነው ምክንያቴ ይቅርባይ ኖት ይቅርላል እሺ እስቲ ሰባት ልጆችን አፍርታችኋል የልጅ አስተዳደግ እንዴት ነበር እስቲ ለተመልካቾቻችን ትምርት ነው የሚሆነው ለብዙ ለተሰቦች ይሄ ፕሮግራም ትምርት ይሆናል ብለን ተስፋ እናደርጋለንና የልጆች አስተዳደግ በመጣችሁበት ዘመን ልጆቻችሁን እንዴት አሳደጋችሁ ስራት እንዴት አስተማራችሁ ምን አይነት ባህሪ አላችሁ ልጆቻችሁ ሚለውንም እስቲ አድርሱ ልጆቼ እኔ ልጆች በጣም ይወዳለሁ ልጅ በጣም ነው የሚወደው እኔ አንድ ነገር ቢቆጣ ልጆቼ ወይ አንድ ነገር ውስጥ ይገባሉ ስለዚህ እነሱን ክፉ እንዳያገኛቸው አልቆጣ በልቤ አላዝንላቸው በልቤ ካዘንኩ ይጎዳሉ ስለሚጎዱ ይታገሳለሁ ጌታዬ እኔ ይቅር ብያለሁ እላለሁ በቃ ያ ነገር ይቀራል እና ልጆችን ሳሳድግ በፍቅር በሰላም አሁን እኛ ቤት ከትምህርት ቤት ልጆች ከአዲስ አበባ ሲመጡ በቃ ደስታ ነው ሰላም ነው አብረን እንደሰታለን እግዚአብሔር ፍቅር ከልጆቻችን ጋር ሰጥቶ ነው እነሱ አሁን ከኔ ተለይቶ ሌላ ቦታ ቢሄዱ እግዚአብሔርን እለምናለሁ በሰላም ይመጣሉ አያቸዋለሁ እንደዚህ እግዚአብሔር የጠየቁትን በሙሉ መልስ ያደርግልኛል ስለዚህ እኔ ደግሞ እግዚአብሔርን ከመበደል ሞት ይሻላል ዋናው ነገር አሁንም ቢሆን ከዚህ እድሜ በኋላ ከበፊት ይልቅ እግዚአብሔርን ለማክበር ስለሚፈልግ ምኞቴ ነው ልጆቼን ወዳቸዋለሁ ያከብሩኛል እኛ ቤት ደግሞ አሁን ቅድም እንዳልነው ተጣልተንም አናቅም ክፉ ነገር ተናግሮብኝም ተከፋብረን ነው የምንኖረው ግን ያችንን በልጆች ፊት አናደርግም ስለዚህ ልጆች አያውቁም መጣላታችሁንም ምንም ግጭት ቢፈጠርም አያውቁም እኛ ስንጣላ አያዩም እኛም ብዙ አንጣላም ለነገሩ አንጣላም በጣም ጥሩ ደስ ይላል እንግዲህ ይህ በራሱ አንድ ትልቅ ትምህርት ነው በልጆች ፊት የሚወሩና የማይወሩ ነገሮችን ለይቶ ማወቅ በራሱ አንድ ነገር ነው እንግዲህ ተመልካቾቻችን ጥሩ ቆም ነገር አግኝታችኋል የተማራችሁ ነው ብለን ተስፋ እናደርጋለን እኛ ቀጥለናል ወደ ጋሼ ልሂድ እስቲ ስለልጆች ትንሽ አዎ ደስ ይለናል አዎ በልጆች እድገት ላይ ወሳኝ የሚሆነው አንደኛ ፍቅር ማሳየት ነው
لجين قادنيا أدرغو ما صادق لج يراسي أكار نو ينيا أكار نو إني يراسي أكار مهونون بدن بنو مردونا لجوجين قادنيا أرجينو إسوام قادنيا أدرغا إنم قادنيا أدرجينو يصادق قاتشو كذا يتنسى من منكر لما تيجي بفرلو أيفرو من لما تيجي قادنيا وينيالو أبرو بمملات أبرو بمسلي يكذابيرنك على دموب غنا بكارت أمتي جمرو كوثكوتن نو إنيا بيتو يكذابيرنك على من ناس تمراتشو لمن يكذابيرنك على عند سو كاس تماره جوش بتلاقي كارت أمتي إسكسبات أمتي درس أي مرواتشو موتشانو يكذابيرنك على بدن بيزار سلزي يعني باي مرواتشو لا يكذابيرنك على مسكمت بتأم وساني نجارنو سلزي يجزاهم قال بتأمنوا من الناس تمرتشو دمو بتأمنوا من الناس اليوم تمرت بيته لو سمعتهم إنك تعتللن تمرت بيتهم كوالا إنك تعتللن تلك سيهونو بدمنوا من إنك تعتلو بايري أشون يتكعتللن من ألبا كفو منو مسميتش علىك نا هلا إمكرا تشوالو نا مكر كان نسواي لي ممكر يسفلكار بتي جست دمو النسو راس أشو مفلكوتين نجار مني شلون ما درج يسفلكار نو مالت بزوج زلي جوتشن በጣም ያስቆጣል አንዳን ከበድ ያለ ነገርም አይጠይቁም ትንሽ ነገር ሲጠይቁ ማድረግ በጣም ወሳኝ ነገር ነውና ልጅም ማሳደግ በፍቅር ነው ከፍቅር ውጪ ልጅ ማሳደግ አይቻልም እሺ ይሄንን ነው ወደናንተ ፍቅርን መለሳለሁ ነገር ግን እዚህ ከተቀመጥ ነው መካከል ሚዜ አለ የጋሽ ሚዜ አለ ይባል ወሬ ሰምቻለሁና ወደ ሚዜ ላቅና እሺ እሺ ማይኩን ለሚዜ ሰጥልኝ አዎ ሚዜ ማለት እንግዲህ የልብ ጓደኛ ነው የቅርብ ጓደኛ ነው አብሮ አደግም ሊሆን ይችላል በብዙ ነገሮች ይገለጻል አንደኛ ሚዜ ስናደርግና ሚዜ ብዙ ምስጢር ያቃልና ምስጢር ላስወጣ ነው እሺ እንተዋወቅ እስቲ ስሞትን እንገሩ እኔ አቶ ዳዊት እባላለሁ እሺ አቶ ዳዊት ዛሬ እንደዚህ 55ኛ አመትን ያከበረን እንገኛለን ክብረ በዓል ላይ እንገኛለንና እስቲ ምን ተሰማዎት ዛሬ እኔ በጣም ደስታ ይስማኛል ምናልባት እዚህ ካሉት ሰዎች ሁሉ የተለየ ደስታ የሚስማኝ ሰው ቢኖር እኔ ነኝ ሚዜ የነበረ ሰው ዛሬ ልጆች እዛ አባታቸውና እናታቸውን ያገጡ ሳይ ሚዜ የሚሰራውን ስራ ልጆች ይሰሩ ነበር እና ይሄ በጣም ደስ አለኝ እና ከአቶ እስራኤል ጋር ምን ተዋወቀው ሚዜ ከመሆናችን በፊት አብረን ነው ያደግነው አብረን ነው የተማርነው ከኛ በፊት ቤተሰቦቻችን አብሮ ነው የሚተዋወቁት የቤተሰብ መተዋወቅ ወደኛ ተላልፏል የኛ መተዋወቅ ደግሞ ወደ ልጆቻችንም ተላልፏል አቶ እስራኤል ራሱና ታሙ እንደተናገረች አሁን እቸኩላለሁ ይላል በልጅነቱ በጣም ፈጣን ነው እና እንደዚህ አይነት ፈጣን ሰውን ይዞ መጓዝ ቀላል አይደለም እኔና ወንድሜ ለሱ እንደ ታላቅ እና ታናሽ ወንድም ሆነን ነው እኔ ታላቅ ነኝ እሱ ታናሽ ነው ከኔ በእድሜ እና በትምርት ዓለምም አብረን ተምረናል ስራም አብረን ሰርተናል እስራኤል ፈጣን ይሁን እንጂ እስራኤል ልቡ ለሰው ልጅ ክፍት ነው የተራበውን ማብላት የተጎዳውን የታመመውን መጠየቅ የተቸገረውን መጠየቅ እሺ ማለት በሱ ህይወት ትልቅ ቦታ የያዘው እሱ ነው በዚህ ምክንያት እኛም እንደ ጓደኛ بنጣላም አንድ ነገር بنቀያየምም ውለን አናድርም እንደዛ ነው ደብዳቤ ያውኑ ደብዳቤ በሚጎርፍበት ሰዓት እንዴት ነው ምክር ምላርግ ቆይተሻለ ዘዴ የሚባል ነገር አልነበረ ያን ጓደኛ ይመካከራል ብዙ ምስጢር ልታወጪ ነውና እስራኤል አንድ ጊዜ ደብዳቤ ጽፎ እሷን ጠይቃታለሁ እኔ እሷን ወድጃታለሁ በሚል ሰዓት እንሰማለን ግን በዚህ መሃል የሚሄደውን ከኛ ተለይቶ የሚያደርገውን ከፍጥነቱም ጭምር የነበረው ብዙ ነገር ማወቅ አንችልም
أنا بذا عينته هنيتا ليالن انجدي السوم تمرو سرايزو ود سرابو تاهدا يرغالم هوسبيتال نو سوم سراو يرغالم هوسبيتال اسوس سرا عند زاري سلك مجنانيا يلم مكينا عند لب يلم اون يسون وري بينيا بكل نو متسماو اسوا من البعض هون تزيلات عندهن علاقه كنا هون اتك ايمينا ادس عند مستر لاوت انا هون انا من يهونال تامنچ بلجنتوا اسوم اسوان ايتو اند دنگتنا اند تيقات قنجو لجنچ سلازي قنجون بزو سو يفلغال نتنو አሁን እሱ ያለው ይርጋለም ነው እሱ አይዝ ነች ያለችው እኛ አንዚ ያለን በስልክ አትገናኝም መገናኛ የለ ምን የለ ምን የለ ሰው የሚያባብል ብዙ ነገር አለ የሷ ትልቅ ወንድም ጓደኛችን ነው አሁን በአንድ ጊዜ እሷ የማታውቀው ሁኔታ ሊፈጠር ሆነ ሊጠልፏት ፈለጉ ሰዎች በአከባቢ ሊጠልፏት ነው የምል ወሬ መጣኛ ጋር እሺ ወንድሟ አሁን ምን ላድርግ ቃል ገብታለች ልጁን አውቃለሁ እናንተ አላችሁ እናንተ ይያላችሁ እንዲህ አይነት ሁኔታ ሊፈጠር ነውና ምን ያስፈልጋል ምን ይሻላል አለ እሺ እኛ ይያለ ነው እሷ እኛ ይያለን ትጠለፋለች በሌላ አው እንግዲህ የልጅነት ወና ያለ እና አይሆንም ይሄ አለ ምን እናድርግ በስልክ እስራኤልን እንዳንጠራው ስልክ የለም እሺ በመኪና አንደርስም እሺ ምን እናድርግ እኛ እንጠልፋታለን እና ጠለፋም አይደለም ነው በቃ ይሄንን ምስጢር ነግረን ከዚህ ከቤታቸው እስከነ እስራኤል ቤት ድረስ እኔና ወንድሜ ሁለታችን ይዘን እናልባት ከዚህ ወጥቲና እነሱ ቤት ድረስ ያለው ወደ 20 ወይም 30 ኪሎ ሜትር ይሆናል ያኔ መኪና የለም የለም የሄድንበትን መንገድ እኔ አውቃለሁ ወዲት እስከምን ወጣ ድረስ እሷን ይዘን እኔና ወንድሜ እስራኤል ቤት ወሰና አሃ ጠለፋችሁት እንግዲህ የፍቅር ጥልፍ ነው እና እሷ እዛ ቤታቸው ከደረስን በኋላ የቸገረን ነገር የእስራኤል ትልቅ ወንድም በጣም ወዳጃችን ነው ዛሬ በህይወት ባይኖርም እና እሱ አንድኛችን ውጪ ቆይተን ጠራን ጠርተን ከቤት አውጥተን ለትልቅ ወንድሙ እንግዳ ይዘን መተናል ብለን ነገር ነው ምን አይነት እንግዳ እነሱም ይደነግጣሉ ከዛ በኋላ ታሪኩን ምስጥሩን ሁሉ ነገር ነግረን በባህላችን የታናሽ ምስት የምትሆን ታላቁን ታከብራለች ወዲያውኑ ፊቱን አታይ አሁን ማታ ነው ጨለማ ነው ያ ጨለማ ለኛ መልካም ሆኖ እሷን ይዘን እሱም በዚህ ጉዳይ ተስማምቶ ቤት ገብተን ለሷ መኝታ እሷ የምታድርበት ውስጥ ተዘጋጅቶ እሷን እዛ ቤት ውስጥ አስገብተን እኛም እዛው አድረን ለሊት ነው የደረስነው ነገ ጠዋት እስራኤልን ፍለጋ ይርጋለ መጥኝ ነው ታዲያ የከሚዘን በላ አይደል እሺ እና የነበረው ሁኔታ እንደዚህ ነው ከዛ በኋላ እስራኤል ዘይነ ይርጋለም ሲደርስ ሆስፒታል እሱን ጠርቼ ደነገጠ ምን ተፈጠረ ምን ሆነ አለ የነበረው ሁኔታ ይሄ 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 ነው የእሱን አስፈቅጄ እሱ ወደ ቤት መጣ እና ከዚህ በኋላ እንግዲህ ባህላዊ ጋብቻ ሰርግ ተደግሶ አሁን ወደ ሜዝነት ነው የሚመጣው ያን ጊዜ ነው እና ስለዚህ ታሪካቸው እንደዚህ ነው ወንድማችን እስራኤል ብዙ በቃ የሚባል እስራኤል ብቻ አይደለም ቤተሰቡ ብዙ ለኛ ቤት ዋጋ ከፍሏል የወንጌል ሰዎች ናቸው ከአዲስ አበባ ከዚህ መጣና እኛን ቸርች ለመውሰድ
አዲስ አበባ መቶ ቸርች ወስደን ነበር። ሳይኖራቸው እየከፈሉ ሰውን የሚያኖሩ እንግዳን የሚቀበሉ ተርፏቸው አይደለም። እነሱ የተቸገሩ ግን እግዚአብሔርን ህዝብ ይቀበላሉ ያገለግላሉ። አሁንም እግዚአብሔር ይባርካቸው። ተመልካቾቻችን ፕሮግራማችን ቀጥሏል። እንግዲህ አሁን ደግሞ ሰባት ልጆች እንዳላቸው መጠን አንደኛ የመጀመሪያ ልጅ አጠገቤ ትገኛለችና ፍሬት እስራኤል ትባላለች። እንግዲህ የመጀመሪያ ልጅ እንደመሆኗ መጠን ኃላፊነትም አለ። ሰለቤተሰቦቿን በጥልቀት እንደመጀመሪያ ልጅ እንደመሆን ምታቃቸው ነገሮች አሉና ሰለቤተሰቦቿ ደግሞ ባጭሩ ታጫውተናለች። ገጠመኞችም ሊኖሯት ይችላል። ከሷ ጋር ቆይታ እናድርግ ፍሬ። ይሄንን ቀን ስለሰጠኝ እግዚአብሔር በጣም አመሰግናለሁ። ሁልጊዜ የምለው ነገር አለኝ። ሁሌ ከእስራኤል ፈልታሙና ከታመነች ይግለጡ ስለተወለድኩ እግዚአብሔር አመሰግናለሁ ላለሁ። ለምን የኑሮዬ ዛሬ ለምኖረው ምሳሌ ናቸው፣ ለእኔ መሰረት ናቸው። አባቴን ባየሁበት እናቴን ባየሁበት ለትዳሬም ልጆቼን ለማሳደግ ለሶሻል ላይፌም እግዚአብሔርን ለመውደድ ለሁሉ ነገሬ ምሳሌ ናቸው እና ከአባቴ ባህሪ የሚገርመኝ ከአባቴ ልጀምር። በጣም የፍቅር ሰው የሚገርም የፍቅር ሰው ነው። ሰው ደግሞ በድሎት መልሶ ያሰው ወዳጁ እና አንዳንዴ እኛ ተቀይመንለት ማለት ነው እሱ ሄዶ ገጥሟል። እና በጣም የይቅርታ ሰው ነው፣ የፍቅር ሰው ነው። ልጆቹን በጣም የሚወድ አባት ነው። ለልጆቹ ብዙ ዋጋ የሚከፍል አባት ነው። ከምንም በላይ ደግሞ እግዚአብሔርን እንዴት እንደሚመለክ እንዴት እንደሚጸለይ መጽሐፍ ቅዱስ እንዴት እንደሚነበብ። ሌላው የሚገርመኝ እኛ ቤት እንግዳ በጣም ክቡር ነው። ሁሌ ከልጅነት እስከ እውቀት የማውቀው እኛ ሽሮ እየበላን እንግዳ ከመጣ ስጋ ይገዛል፣ የታወቀ ስጋ ይገዛል፣ በግ ይታረዳል። ፌስታ እንግዳ እስከሚሄድ አልጋ ይዘረጋል። ያ ሰውዬ እንደ አልጋ ቤት እኛ ቤት ይኖራል። የምሬ ነው፣ ለአመት ይኖራል። አልጋ ተዘርግቶ አይወጣም። ከዛ ሰውዬ ሲሄድ ከእኛ ቤት ቅር እያለው ነው የሚሄደው። እና በላይ እንግዳ እንቀበላለን። የምናውቀው እንግዳ እግር ማጠብ፣ ለእንግዳ ማብሰል፣ ማስተናገድ በጣም በደስታ እና ሁሌ እና ደግሞ መጣ አይልም። አባቴ አምስት ሰው ይዞባት ከች መጣ ምን አለ ምናምን የለም። አምስት ሰው ምን አለ ወጣ አለ እንጀራ የለም የለም። በጣም የሚያስቀኝ አንድ ነገር ድንገርሽ ገጠመኝ። ይዞ መጣ ስብስብ ባርጎ ማለት ነው። አቤ እንዴ እንጀራ እኮ የለም። በቃ በጥበጥ አርጉና ጋብራ ሳይቦካ አው ሳይቦካ በጥበጥ አርጉና ጋብሩ በቃ። እና እንደዚህ አይነት በጣም ደግ ነው። በጣም ለድሃ ይራራል። ከሌለው የለ ሰው ሊበደረው መጥቶ የለኝም አይል ተበድሮ ይሰጣል። እና በጣም ብዙ ነገር አለ ለአባቴ። እንዳልኩሽ ደግሞ በጣም ችኩል ነው፣ ግን በዛ በፍቅር ያካክሰዋል ችኩልነቱን ማለት ነው። እና በጣም መልካም አባት ነው። ትምህርት ይወዳል። እንድንማር ይፈልጋል። አስጠኝ ይቀጥራል። ኖሮት ሳይሆን ሳይኖረውም አስጠኝ እና በጣም መልካም አባት ነው። በጣም ጥሩ። ወደ እናቴ ልምጣ። እሷ ከእሷ ባህሪ የሚገርመኝ ትዕግስቷ ነው። በምንም ተአምር ክፉ ቃል ካፏ አይወጣም። እኛም ልናወጣው ፊቷ አንችልም። ሰው ማማት አንችልም በፍጹም። እሷ ፊት ሰው አናማ። ስም ከተነሳ ኖ አቁም፣ እግዚአብሔር አይወድም። ዝም ከዛ ደግሞ ታበላን ታጠጣንና በቃችሁ፣ አሁን ይሄ እግዚአብሔር ሰዓት አለኝ፣ አሁን እናንተ ሂዱ፣ እኔ ደግሞ ጸልያለሁ እንባላል። ለሊት ተቀሰቅሰንና መኝታችን 11 ሰዓት ተነሱ ጸሎት እያልን አይናችንን እያሸን እዛ ተነሱ ጸልዩ አንብቡ። እና እሷም ደግሞ እንግዳ በጣም ትወዳለች። አንድ ሰው እግዚአብሔር ሰው ነው ካልሻት ሌባ ሊሆን ይችላል ያ ሰው፣ አንቺ ብቻ እግዚአብሔር ሰው ነው ካልሻት መጥቶ ቢሰርቃትም እሷ አምነዋለች። በቃ እግዚአብሔር ሰው ነው፣ ሰዎች ትወዳለች። እኛ ቤት የባል ዘመድ የለም፣ የሚስት ዘመድ የለም። ሁሉ ይኖራል፣ ሁሉ ይበላል፣ ሁሉ ይጠጣል፣ ሁሉ ያድግበታል። እና ስንቱን ልንገርሽ፣ በእውነት ነው ምለው ይሄ ከልቤ። እና ለዛሬው ትዳሬን የሁለት ሴት ልጆች እናት ነኝ።
ልጆቼን እንዴት እንደማሳድግና ከነሱ የተማርሽ ነገር በጣም ልጆቼን ባሌን እንዴት እንደማከብር ሌላው ከእናቴ ኳሊቲ ልንገርሽ ብዙ ጊዜ ሚስቶች ከባል ኪስ ይሰርቃሉ አይደል እናቴ 5 ሳንቲም አትነካ ያንን ያው ከባሌስ አለዚ 10 ሳንቲም አትነካ አይቻለሁ እናቴ ኳሰርቀውን ባሏን አለ እና በጣም የሚገርም ኳሊቲ አላቸው ስለነሱ እንዳልኩሽ ሁሌም እንኳን ከነሱ ተወለድኩ እግዚአብሔር እናመሰግናለን እናመሰግናለን እኛ ከልጅ ብለናል ከጓደኛ ብለናል ከሚዜ ብለናል ወደ ጋሼ سنመለስ ደግሞ አንድ ጥያቄ አለኝ በ75 አመቶት ማስተርስ ዲግሪ ጨርሰው ተመርቀዋል የሚባል እውነተኛ መረጃ ነው ደረሰኝ ከሳቸው አንደበት እንስማ በዘመኔ በጣም ትምርት ወዳለሁ ትምርት ከመወደዴ የተነሳ 12ኛውን ክፍል ማታ ነው እስከ 9 እስከ 12 የተማርኩት ጨርሼ እንደ ፍቃድ እንደ እግዚአብሔር ፍቃድ ፈተናውን አለፍኩ በዚያን ጊዜ ስኮላር አገኝቼ ውጪ ሊሄድ ነበር ሊሄድ የተመደብኩበት ስፍራ ኩባ ነበር በኋላ ኩባ መሄድ አይችልም ሶሻሊዝም ሀገር ነው ጌታን ክዶ ይመጣል ብሎ ባለቤቴና ወንጌላውያን ተሰብስበው እየጸለዩ ፓስፖርት ያወጣሁትን በ25ኛው ቀን አሰረዙና ተመልሼ መጣሁ ማለት እኔ አንዳንድ ሁኔታዎች ጌታም ተናገረኝና ትቼ መጣሁ ከዚያ በኋላ ለመማር ሲፈልግ አልቻልኩ ምክንያቱም የልጆች አባት ነኝ ሰርቼ ማስተዳደር አለብኝ ጌታ ረርቶኝ አሁን እየሰራው ስራ እየሰራው ውጪ የመሄድ ድል ገጠመኝ ማለት ነው ልጄ ትልቁ አሁን የሷ ተከታይ ውጪ ነበርና እሱ ጋር በዘኝ ዛህርኩ ከሱ ጋር በቆየሁት ቆይታ እዛ ፍቃድ ወጣው 11 አመት አሜሪካ ኖርኩኝ በ65 አመቴ ጡረታ ወጣው ጡረታ ወጥቼ ወደ ቤት ሲመለስ ለመማር አሁንም ፍላጎት አለኝ እና ያቺን አላማ ያደረኳትን ትምርተን አልተውም ብዬ ቀጥታ ከውጪ እንደመጣው በ2011 በፈረንጅ ማለት ነው ቲዮሎጂ ትምርት ቤት ገባው በ3 አመት የ4 አመት ኮርሱን እንደ እግዚአብሔር ፍቃድ በጥሩ ውጤት ጨረስኩኝ ከዛ እንደጨረስኩ ደሞ ትንሽ እንዳረፍኩ ማስተርስን ለምን አለም ማሪ ሁለተኛው ዲግሪ ያልኩና የሁለት አመት ኮርስ አሁንም በሊደርሺፕ እና ቲዮሎጂ ቀጠልኩ እግዚአብሔር ረዳኝ ሁለተኛው ዲግሪንም ጨረስኩ ከዚያ በኋላ ነው እንግዲህ አሁን አገልግሎትንም ያገለግልኩ ነው እግዚአብሔር በጠራኝ ስፍራ ሁሉ በሴሎ ትምህርት ቤት ደግሞ አማርኛ ኮሌጅ የሚማሩትንም ተማሪዎች አሁን ባሁኑ ሰዓትም ያስተማርኩ ነው ያለሁት እና ጌታ ያን የማስተማር በርም ከፈተ የወንጌል በርም ከፈተ ራሴ ወጥቼ ሩቅ ቦታን በመሄድ ወንጌል ያገለግልኩ ነው በእንዲህ አይነት ሁኔታ እግዚአብሔር ለመማር መረዳኝ ትምርት እድሜ አይወሰንም ሰው ቆረጠ ካሰበና ከጸለየ በማንኛውም ሰዓት ከተነሳ መማር ይችላል የምለውን ድጋፍ ነው የምሰጠው ስፖርትንም አያይዝልኝ ለዚህ እስካሁን ድረስም ስፖርት ይሰራሉ ስፖርት ላይ እንደበዝ ነው ታብያለሁ አሁን እስቲ እሱስ ለስጋ ኑሮ ስፖርት አስፈልጊ ነው ያለ ስፖርት ሰው የሚኖር ከሆነ ብዙ የሚፈራረቁ በሽታዎች አሉ የሰው ሰውነት ክብደት ሲጨምር ኮሌስትሮል አለ ደም ብዛት አለ ስኳር በሽታ አለ ይሄ ጣጣ ሁሉ ይመጣል ስለዚህ የበላሽው ነገር መቃጠል አለበት ያን የበላው ነገር ሰው ካላቃጠለ ሌላ ይባላል ምን ነው በሆል ጀርባ ላይ የተሸከመውን ሸክሙን ሳያወርድ መኪናው እንዴት ይቀመጣል ሸክም አውርዶ አይደል የተሸከመውን ሳያወርድ ሌላ ይባላል እሱ በሽታ ነው ስለዚህ ሁል ጊዜ ጧት 11 ሰዓት ተኩል ላይ ተነስቼ እስከ ጧቱ 1 ሰዓት ድረስ ስፖርት ይሰራሉ ሳላቋርጥ ዛሬ ብቻ ይሁድ ስለሆነ አቋርጭ ያለው ይሁድ ይሁድ አልሰራም በተረፈ ከሰኞ እስከ ቅዳሜ ስፖርት ይሰራሉ ጥሩ ቆይታ ነበረን እስቲ እንደመጨረሻ ግን ለማዘር መልእክትም እንዲሆን ለሴቶችም ለእናቶችም ለአዲስ ተጋቢዎችም መልእክት እንዲሆን ለማዘር አንዴ ማይኩን ይስጥልኝና መልእክት ቢያስተላልፉልኝ ጥያቄ ልጠይቆት ማዘር ሚስት ለባሏ ዘውድ ነች ሴት ልጅ እንዴት ነው ከእናቴ ብዙ ነገር ተምሬያለሁ ስትል ነበር ፍሬም እንዴት መቀጠል አለባት ለባሏ እንዴት ተገስታ መቀጠል አለባት ትዳሯን እንዴት በብላት መቀጠል አለባት የሚለውን
ለናቶችም አሁንም በትዳር ላሉትም ለሚጋቡትም ለሁሉም ማለት ይቻላልና እስቲ መልእክት ቢያስተላልፉልኝ ዛሬ እርሶ ምሳሌ ነውትና ይሄንን መልእክት አድርሱልኝ እኔ በበኩሌ እንግዲህ እግዚአብሔር ስለማረኝ ነው አንድ ሰው ለእግዚአብሔር መገዛት አለበት ለእግዚአብሔር የሚገዛ ሰው ለጓደኛውም ለቤተሰቡም ይገዛል ወዶ ሳይሆን በውስጡ ያለው እግዚአብሔር መንፈስ ገዝቶታልና እሱ ለእግዚአብሔር ስለተገዛ ሌላውን መንፈስ ደግሞ መልሶ ይገዛል ለእግዚአብሔር ተገዝቷልና ስለዚህ አንድ ሰው ለእግዚአብሔር ከተገዛ ደግሞ ለቃሉ ከታዘዘ በቃሉ ከተመራ ለእግዚአብሔር ተገዝቷልና ሌላውን አይበድልም ስለዚህ እግዚአብሔር ስለማረኝ እሱን በመፍራት አንድን ሰው ከበደል እንዴት ይጸልያለሁ መጸለይ አይቀርም ሄጄ ማገልገል እግዚአብሔርን ከበደልኩ የእግዚአብሔር መንፈስ በውስጤ አዝኖ ሳለ እንዴት በእግዚአብሔር ፊት ይቆማሉ በቃ ይሄ ነው የከለከለ ይሄ ነው እግዚአብሔርን በመፍራት እንዴት ለእግዚአብሔር ከተገዛው ሌላውን መበደል የለብኝ ለእግዚአብሔር ስለሚገዛ ማለት ነው አንድ ሰው ለእግዚአብሔር ከተገዛ በእውነት ለቃሉ የሚታዘዝ ከሆነ በቃሉ መሰረት ሌላውን አይበድልም ይሄ ነው እሺ ስለዚህ መጀመሪያ ለፈጣሪ መገዛት እንዳለብን ማዘር መልእክት አስተላልፈዋል ላጠቃልልና በፍቅር ቃል እንደሚወዱ እድሜስታችሁ ፍንጋችሁት ማለት ይቻላል እስቲ መውደዶትን ግነጹ ለባለቤቱት በእርግጥ ባለቤቴ ደግ ነው ለኔ ብቻ ሳይሆን ለልጆቼ አሳዝነንም የፍቅር ሰው ነው ስለዚህ እሱን እኔ በሰውም ፊት በእግዚአብሔርም ፊት እግዚአብሔርን ስለሱ አመሰግናለሁ ለኛ ያስባል እንኳን ሌላ ቀርቶ ሌላ ቦታ ሄዶ ከጓደኞቹ ጋር ጥሩ ምግብ በልቶ ከመጣ እኛ ስላልበላን ያዝናል ይሄን ስለማውቅ እግዚአብሔር ይባርከው ለዋለሁ እግዚአብሔር ይባርከው እሺ ፋዘር ቀጥሉ እኔ ስለ ባለቤቴ በእውነት ተናግሬ አልጨርስም ጌታን እጅግ አመሰግናለሁ እንዳልኩት እሷ ለኔ የፍቅር ሰው ነች እና የምታደርጋቸው ነገሮች ሁሉ በፍቅር ስለምታደርግ እኔም ይቀበላለሁ እኔ ምግብ ስጣፍት እወዳለሁ ያልጣፈጠው ምግብ እንዲህ የኔ ችግር ነው እና እሷ ጣፋጭ ምግብ ነው የምትሰራለች ስለዚህ ሁሉ ጣፋጭ ስለለመርኩ ሌላ ቦታ ሆቴልም ሄጄ ምግብ ለመብላት ይከብደኛልና የእሷ ምግብ ሁሌ ለእኔ ተስማሚ ነው ጣፋጭ ምግብ ትሰራለች ደግሞም ሁሌ በፍቅር ነው የምትቀበለኝ እኔ ደግሞ ባለቤቴን እጅግ ወዳታለሁ ዛሬም እንደ ዛሬቱ በእውነት ዛሬ እንዳገባት ባለቤቴ በጣም እጅግ ወድሻለሁ አከብርሻለሁ ከእግዚአብሔር በታች በጣም ወድሻለሁ ጌታ አሁንም እድሜ ይጨምርልኝ ወደ ተመልካቾቻችን እንግዲህ በዛሬው ለት ጥሩ ቁም ነገር አግኝታችኋል ጥሩ ቁም ነገር ጨብጣችኋል ብለን ተስፋ እናደርጋለን በትዳር ያላችሁም እንደዚሁም ደግሞ ለመጋባት ያሰባችሁ ከነኚህ ቤተሰብ በፍቅር እንዴት መጽናት እንዳለባችሁ እንዴት ተቻችሎ ትዳርን መምራት እንዳለባችሁ የትዳር ትርጉሙን ዛሬ አውቀናል ብለን ተስፋ እናደርጋለን እንግዲህ እናንተም በእያላችሁበት ለትዳራችሁ ታማኝ ሆናችሁ እንደዚህ ከ55 አመት አይደለም ከዛም በላይ በፍቅር ቆይታችሁ ድሜ ሰጥታችሁ እንድታከብሩ የኛ ምኞታችን ነው እኛም ዛሬ ባቶ እስራኤል ፋልታሞና የወይዘሮ ሳመነች ይግለጡ የ55ኛ አመት የጋብቻ ስነ ስርዓት ላይ ተገኝተን የነበረውን ቆይታ ወደናንተ አደረሰን ተመልካቾቻችን ከቀሪው ፕሮግራሞች ጋር መልካም ጊዜ እንድታሳልፉ የጋበዝን ከወዲሁ ተሰናብተናችሁ Don't know